They're linked by the Bab al-Mandab Strait. ብዙ የየመን ግዛቶችን የተቆጣጠሩት ሁቲዎች እነሆ ዛሬ ደግሞ ያለምን የንግድ ጉሮሮ አንቀዋል. From attacks by Yemen's Houthi rebels. በቀይ ባህር ቀጠና ላይ ጥቃት ከፍተዋል. ሽሽጉ መዞር በሽሊታት አኹቲን. የቀይ ባህርን የመተላለፊያ ወሽመጥ የሚያቆራርጡ መርከቦችን ማጥቃታቸውን ፈርተው የሚያቆም አይመስልም. Pentagon had said that 20 countries had joined the Washington-led coalition to protect the key shipping lane. ሁቲዎች አሜሪካ ሰማሯቸውን 16 ድስት ድሮኖች እንዳከሸፈ አሳውቋል የዓለምን ጉሮሮ ይዘጉት የሁቲ አማጽያን የዝግጅት የደገፈልንን ሶራምባ ሆቴልን እናመሰግናለን ለሰርግ ለስብሰባ ለልዩ ዝግጅት ደረጃቸውን የተበቁ አዳራሾች ጂምናሲየም ሳውና ስቲም ሞሮኮባዝና የውበት ሳሎኖች ለሴቶችም ለወንዶችም ለየብቻ ሶራምባ በፈረንጆቹ 2017 የመጨረሻ ወር ከየመን አምባገነን ፕሬዝዳንትነት ተወግደው አማጺ ኃይል ይመሩ የነበሩት አሊ አብደላ ሳሌ ከሁቲዎች ጋር የገቡትን ውለታ ማቋረጥ ፈለጉ አደባባይ ወጥተውም ከእንግዲህ ከሁቲዎች ጋር አጋርነት እንደማይኖራቸው አወጁ። ሳዑዲ አረቢያ ለምትመራው የአረብ ሀገራት ጥምር ጦር ዘመቻ ያላቸውንም ድጋፍ አሳወቁ። በየመን የተጀመረው የሽግግር ሂደት እንዲቀጥል እንደሚሰሩና በስደት ሳዑዲ አረቢያ ላይ ተቀምጦ የመንን የሚመራውን የአብዱራቡ መንሱር ሃዲ መንግስት እንደሚደግፉ ይፋ አደረጉ። ይህ መግለጫ የሞታቸው ትኬት መቁረጫ ነው የሆናቸው። አሊ አብደላ ሳሌ እንደ ከዶች ቆጠሩት የሁቲ አማጽያን የሚታገሱ አይደሉም። ጎን ለጎን ሆነው የየመንን ግዞተኛ አዲስ መንግስት የተዋጉት ሁቲዎችና አሊ አብደላ ሳሌ በዛች ቀን ጊዜያዊ ወዳጅነታቸው ወደ ጠላትነት ተሸጋገረ። ከ48 ሰዓት በኋላ የሁቲ አማጽያን ያሰማሯቸው አልሞ ተኳሾች ሰና ከተማ ውስጥ አሊ አብደላ ሳሌን በጥይት ነደሏቸው። የመንን ለ33 ዓመታት አንቀጥቅጠው የገዙት ሰው ዘመን በዛው ተፈጸመ። አሊ አብደላ ሳሌ የመንን በአምባገነንነት ሲያስተዳድሩ ብዙ ሴራ ጥቃትና አደጋ ቢያልፉም ከሁቲዎች የበቀል በትር ማምለጥ ተሳናቸው። የሁቲ ሸማቂዎች የጠሉትንና በጠላትነት የፈረጁትን ማንም ወገን እስከ ሞት ድረስ ሲዋጉ የኖሩ አደገኛ ጦረኞች ናቸው። ከዛው ዲም ቢሆን የአረብ ሀገራት ሰራዊት አስተባብሮ የምዕራባውያንን መሳሪያና ፈንጂ ስካፍንጫው ታጥቆ የዘመተባቸውን ኃይል ይመክቱ ቆይቷል። ፈጽሞ አልተበገሩም። ሳዑዲ መራሹ የአረብ ሀገራት ጦር ሁቲዎችን ለመደምሰስ የመንን ያለ ርህራሄ ደብድቧል። እነሱም በተራቸው የሳዑዲን የነዳጅ ማጣሪያ በድሮን መጥተው የዓለማችንን 5% የነዳጅ አቅርቦት በአንድ ጊዜ ቀጥ አድርገውታል። የጠሉትንና የተዋጋቸውን አንድ ባንድ እያስወገዱ ብዙ የየመን ግዛቶችን የተቆጣጠሩት ሁቲዎች እነሆ ዛሬ ደግሞ የዓለምን የንግድ ጉሮሮ አንቀዋል። በቀይ ባህር ቀጠና ላይ ጥቃት ከፍተዋል። አሜሪካ 20 የዓለም ሀገራትን አስተባብራ ልትወጋቸው አድርታለች። ሁቲዎች የቀይ ባህርን የመተላለፊያ ወሽመጥ የሚያቆራርጡ መርከቦችን ማጥቃታቸውን ፈርተው የሚያቆም አይመስልም። ሁሉም በጊዜ ሂደት ይታያል። ጸሐፊው አብይ ሰዒድ ለዛሬ የሁቲ አማጽያንን መሰረታዊ ማንነት ይፈትሻል። በቀይ ባህር መስመር ላይ ያጋጠመ ያለውን የንግድ መስተጓጎል መርምሯል። ይህ ችግር ከዓለም አቀፉ ሁኔታ ጋር ያለውን ተዛምዶ አብዱ ሰመድ መሐመድ ስለማካፍላችሁ አብራችሁን ዘለቁ። አሜሪካ የምታስተባብረው ዓለም አቀፍ የባህር ኃይል ጥምረት ባለፈው ቅዳሜ ብቻ የሁቲ አማጽያን ያሰማሯቸውን 16 ድሮኖች እንዳከሸፈ አሳውቋል። በቀጠናው የተሰማራው ኃይል አሜሪካ፣ ብሪታንያ፣ ፈረንሳይ፣ ካናዳ፣ ጣሊያን፣ ስፔን፣ ኔዘርላንድስ፣ ኖርዌይ፣ ባህሬንና ሲሸልስን ጨምሮ የ20 ሀገራት ጥምረት ነው። ሆኖም የሁቲዎችን ጥቃት እስካሁን ማስቆም የቻለ አይመስልም። Last week the Pentagon had said that 20 countries had joined the Washington-led coalition to protect the key shipping lane. የእስራኤል ጦር ከሁለት ወራት በፊት በፍልስጤም ላይ የጀመረውን ዘመቻ ካላቆመ ለበቀል እንደሚነሱ የዛቱት ሁቲዎች መንደርደሪያቸው ሚሳኤል መተኮስ ነበር። ይሁን እንጂ ሚሳኤሉ እስራኤል ላይ መድረስ እንደማይችል በተደጋጋሚ ታይቷል። ስለዚህም ነው ወደ አይነት አዲስ ጥቃት የተሸጋገሩት። ወሳኝ በሚባለው የቀይ ባህር ጠባብ መተላለፊያ ባብ ኤልመንደብ የሚመላለሱ መርከቦችን ማጥቃትና ማገት ሲጀምሩ ግን ውጤታማ ሆኖ ተገኘ።
አሁን በሁቲዎች ጥቃት የዓለም ማህበረሰብ በሙሉ ተሸብሯል። የአውሮፓና የአሜሪካ ዜጎች ገናና አዲስ ዓመትን የሚቀበሉበት ቁሳቁስ ከገበያቸው እንደጠፋ ሰግተዋል። በአውሮፓ የገና ሰሞን ቆፈን ባየለበት በዚህ ወቅት ሰዎች የነዳጅና የተፈጥሮ ጋዝ አቅርቦት እጥረት እንዳይገጥማቸው ነው የፈሩት። ሁቲዎች ያደቡበት የባብ ኤልሚንዴ ወሽመጥ 10% የዓለም ንግድ መተላለፊያ የሆነውን መስመር ስጋት ላይ በመጣሉ ከእስያና ከባህረ ሰላጤው አገሮች ወደ አውሮፓና አሜሪካ የሚሄደውን ነዳጅና ሸቀጥ በእጅጉ እንደሚያስተጓጉለው ይታወቃል። ምስራቅ አፍሪካ ቀንድ ላይ የኤርትራና የጅቡቲ ድንበር ጫፍ የመን ጠረፍ በ26 ኪሎ ሜትር ጠባብ የባህር ወሽመጥ ነው የሚለያየው። በአግድመት 50 ኪሎ ሜትር ይረዝማል። ጥልቀቱ በአማካይ 186 ሜትር እንደሚሆን ይነገራል። ህንድ ውቅያኖስና ቀይ ባህር የሚጋጠሙበት ባብ ኤልሚንዴ 2006 ዓ.ም 3.3 ሚሊዮን በርሜል ነዳጅ በየዕለቱ ተጓጉዞበታል። በ2018 የተሻገረው 6.2 ሚሊዮን በርሜል ነው። ከዚህም ውስጥ 3.6 ሚሊዮን በርሜሉ አውሮፓ፣ 2.6 ሚሊዮኑ ደግሞ እስያ ደርሷል። በአሁኑ ወቅትም ቢሆን ለዓለም ገበያ ከሚቀርበው ነዳጅ ውስጥ ቀላል የማይባለው በባብ ኤልሚንዴ በኩል ያልፋል። በኢራንና በተባበረችው አረብ ኤምሬት መካከል ባለው ጠባቡ ሆርሙዝ ሰርጥ በቀን በአማካይ 20 ሚሊዮን በርሜል ነዳጅ ይወጣል። ይህ መተላለፊያ የዓለማችን ከፍተኛ የነዳጅ አውጭና ላኪ ሀገራት የሚገኙበት በመሆኑ ግብይቱ ከፍተኛ ነው። በኢንዶኔዥያና ማሌዥያ መካከል የሚገኘው ጠባቡ የማላካ ሰርጥ በየዕለቱ የሚተላለፍበት ነዳጅ 16 ሚሊዮን በርሜል ነው። በደቡብ አፍሪካ በኩል ዙሪያ ጥምጥም የባህር ላይ የንግድ ልውውጥ የሚደረግበት ኬፕ ኦፍ ጉድ ሆፕ ደግሞ 5.8 ሚሊዮን በርሜል ነዳጅ አልፎበታል። የግብፁ ሰው ሰራሽ የባህር መተላለፊያ ስዌዝ ቦይ ድርሻው 5.5 ሚሊዮን በርሜል ነው። ከዚህ ቀጥሎ ነው እንግዲህ ባብ ኤልሚንዴ የሚቀመጠው። በየዕለቱ 4.8 ሚሊዮን በርሜል ነዳጅ ስለሚያልፍበት እጅግ ወሳኝ ስልታዊ ጠቀሜታ አለው። የዴንማርክ ወሽመጥ 3.2፣ የቱርክ 2.4፣ የፓናማ ቦይ ደግሞ 1 ሚሊዮን በርሜል ነዳጅ ይተላለፍባቸዋል። ከዚህ አንጻር ባብ ኤልሚንዴ ለዓለም ከሚቀርበው ነዳጅ በአማካይ 10% ስለሚሸጋገርበት ወሳኝ የንግድ ጉሮሮ ነው ማለት ይቻላል። ከነዳጅ ባሻገርም አሜሪካውያንና አውሮፓውያን ከእስያ ሀገራት ሸቀጥ የሚነጋገሩት በዚሁ ወሽመጥ በኩል ነው። ከጃፓን፣ ከቻይናና ከቪየትናም ወደ አውሮፓና አሜሪካ የሚጋዘው ሸቀጥ ሁሉ ይተላለፍበታል። በዓለም የንግድ እንቅስቃሴ ውስጥ ከሚዘዋወረው 30% የሚሆነው የሸቀጣሸቀጥ ኮንቴነር ይጓጓዝበታል። ከሰሞኑ የሁቲ አማጽያን ከእስራኤል ጋር ንክክ ያላቸውን የንግድ መርከቦች ማጥቃት መጀመራቸውን ተከትሎ በርካታ መርከብ አንቀሳቃሽ ድርጅቶች አቅጣጫቸውን እያስቀየሩ ነው። የዓለም ግዙፉ ነዳጅ አጣሪ ቢፒና ሌሎችም ግዙፍ ድርጅቶች መስመሩን ስለመተዋቸው ቀድመው አሳውቋል። ሜርስክና ሎይድን የመሳሰሉ ግዙፍ የባህር ንግድ ድርጅቶችም አቅጣጫ ለውጠዋል። በአሁኑ ሰዓት ጥቃቱን በመፍራት ከ158 በላይ መርከቦች ቀይ ባህርን ትተው በደቡብ አፍሪካ ዞረው ለመቅዘፍ ተገደዋል። እነዚህ መርከቦች የጫኑት 2.1 ሚሊዮን ኮንቴነር ከ105 ቢሊዮን ዶላር በላይ የሚያወጣ ሸቀጣሸቀጥ መያዙ ተነግሯል። ይህ ሁሉ ደግሞ የዓለምን የንግድ ልውውጥና ገበያ ወደ ባሰ አለመረጋጋት የሚከት ነው። ባብ ኤልሚንዴ የሚለው የዚህ የባህር ወሽመጥ ስያሜ ትርጉም የስቃይ፣ የሐዘንና የለቅሶ በር ወይም መንገድ ማለት እንደሆነ ይነገራል። የመን ካለው ራስ ምንሄሊ ጅቡቲ ጫፍ እስከሚገኘው ራስ ሲያንድረስ 26 ኪሎ ሜትር የባህር መተላለፊያ ይደርሳል። እሱም የመን ድንበር ላይ ባለችው ፐሪም ደሴት ለሁለት ይከፈላል። በየመን በኩል ያለውን የሰርጡን ውሃ ባብ እስክንድር ይሉታል። 5.37 ኪሎ ሜትር የሚሰፋና 29 ሜትር የሚጠልቅ ጠባብ መተላለፊያ ነው። በፐሪም ደሴትና በጅቡቲ ጠረፍ መካከል ያለው የወሽመጡ ክፍል ደግሞ ዳክት ኤል ማዩም ይባላል። 20 ኪሎ ሜትር ስፋትና 310 ሜትር ጥልቀት አለው። ለጅቡቲ ጠረፍ የተጠጉ ሰባቱ ወንድማማቾች የተባሉ አነስተኛ ደሴቶችም ይገኛሉ። ይህን ወሳኝ የባህር ንግድ መተላለፊያ በትንሽ ኃይል በቀላሉ መዝጋት እንደሚቻል ይነገራል። በአነስተኛ ጀልባዎችና በቀላል የእጅ መሳሪያዎች ለመቆጣጠር አያስቸግርም።
ይህንን ደግሞ ከዚህ ቀደም በቀጠናው ሲንከሳቀሱ የነበሩት የሶማሊያ የባህር ዘራፊዎች በተግባር አሳይተዋል። ካፕቴን ፊሊፕስ የተባለ የሶማሊያን የባህር ላይ ዘራፊዎች ታሪክ የሚዘክርና የኦስካር ሽልማት ለመቀበል የበቃ ፊልም ተሰርቶበታል። ከዚህ ተሞክሮ የተማሩ የሚመስሉት ሁቲዎች በዚህ ቀጠና በተመሳሳይ መርከብ አግተዋል። በሄሊኮፕተር በረው ደርሰው መርከብ ሲያግቱ በቪዲዮ ቀርጸው ለዓለም ያሰራጩት ሁቲዎች ጋታቸውን በድሮን በሮኬትና በሚሳኤል ታግዘው አፋፍመዋል። በጥቂት ቀናት ውስጥም ባቤል ሜንደብን እንደ ስሙ የለቅሶና የስቃይ መንገድ አድርገውታል። አካባቢው በአንዴ አስፈሪ ገጽታ ተላብሷል። አሜሪካ 20 ሀገራትን አሰባስባ ሁቲዎችን ለመዋጋት ዘምታለች። ይህ ዓለም አቀፍ ጥምር ዘመቻ ሁቲዎችን ማስቆም ስለመቻሉ ግን ማንም እርግጠኛ አይደለም። እንደ አውስትራሊያና ደቡብ ኮሪያ ያሉ ሀገራት ዓለም አቀፉን የጸረ ሁቲ ጥምር ዘመቻ ለመቀላቀል አንገራግረዋል። የተባበረችው አረብ ኤምሬትና ሳዑዲ አረቢያ ፈቃደኛ አልሆኑም። ቻይናም እንደማትቀበል አስታውቃለች። ይህ ቀጠና በእጅጉ ይጠቅማቸዋል የሚባሉትና የዓለምን ኢኮኖሚ የሚዘውሩት ሀገራት በግልም በተናጠልም የሚወስዱት እርምጃ ወሳኝ ቢሆንም እስካሁን ደፍረው ወደ ጥምር ኃይሉ የገቡት ጥቂት ናቸው። ምክንያቱ ደግሞ ሁቲዎችን በመውጋት ሊከተል የሚችለውን የጂኦ ፖለቲካ ፍጥጫ ፍራቻ ነው ተብሏል። ከሁቲዎች ጀርባ ካለችው ኢራን ጋር ላለመጣላት ሲሉ ብዙዎች መቆጠባቸው ታውቋል። በእስራኤልና ፍልስጤም ግጭት ሳቢያ ሁቲዎች የቀይ ባህርን መተላለፊያ በመዝጋታቸው ተንደርድረው ሊፋለሟቸው የፈቀዱት ሀገራት ቁጥር እስካሁን በ20 ተወስኗል። ከሰሜናዊ የመን ሰዓዳ ግዛት የተነሱት የዛይዲ ሺዓ እስልምና ተከታዮቹ ሁቲዎች አገሪቱን በሰፊው ከተንሰራፉባት ከራረሙ። ከ2014 ወዲህ መዲናይቱን ሰናዓና የቀይ ባህሯን የወደብ ከተማ ሁዴይዳን ተቆጣጥሯል። የአረብ አብዮት ከመቀጣጠሉ ቀድሞ በ2004 ነው ከየመን መንግስት ጋር ውጊያ የጀመሩት። ሁቲዎች ዛሬ ግማሽ የመንን በጠንካራ መዳፋቸው ስር ያስገባ ምርጥ ኃይል መስርተዋል። በሰሜን ምዕራብ የመን በተራራማው የሳዑዲና የመን ምዕራባዊ ድንበር ሰዓዳ ግዛት የሚኖሩት ሁቲዎች እጅግ ጦረኛ ናቸው። ጥንታዊ መሆናቸውም ይነገራል። የዛይዲ ሺዓ እስልምናቸውን ከየመን አጠቃላይ ህዝብ 35% ይከተለዋል። ለረጅም ጊዜ በመንግስት ላይ በማመጽ የሚታወቁት ሁቲዎች እንደ አናሳነታቸው ሳይሆን በየመን ሁለንተናዊ ማህበራዊ ፖለቲካ ላይ የገዘፈ ተጽዕኖ አላቸው። የየመን ሸንጎ አባል ከነበሩት ሁሴን አልሁቲ መጠሪያቸውን ያገኙት እነኚህ ጦረኞች ከ897 ዓመተ ምህረት ጀምሮ በዚህ ቀጠና እንደሰፈሩ ይነገራል። በ2004 ነፍጥ አንግበው ሲነሱ የፕሬዝዳንት አሊ አብደላ ሳሌህ መንግስት ያለ ርህራሄ ነው የተዋጋቸው። በ2009 አመጻቸውም ሆነ ጥቃታቸው በረታ። ይህን ጊዜ ሳዑዲ አረቢያ የየመንን መንግስት ደግፋ ተወጋቸው ጀመር። በዚህ ሁኔታ ውስጥ ሳሉ በ2011 የአረቡ ዓለም የጸረ አብዮት ሳይታሰብ ከቱኒዚያ ተነስቶ ግብጽ፣ ሊቢያና ሶሪያን አዳርሶ የመን ከተፋለ። የየመን ህዝብ የአሊ አብደላ ሳሌህ የ33 ዓመታት አምባገነናዊ አገዛዝ ያንገፈገፈው ነበርና አደባባይ ለተቃውሞ ወጥቶ ቁጣውን ገለጸ። በዚህ መሃል ነው ሁቲዎች የትግላቸው መልክ የሚቀየርበትን አጋጣሚ በድንገት ያገኙት። ህዝባዊ አብዮቱን ደገፉት። የአሊ አብደላ ሳሌህ መንግስት በግዳጅ ከስልጣን ተወገደ። በቦታቸውም በሳዑዲ አረቢያ የሚደገፉት አብዱራቡ መንሱር ሃዲ ተተኩ። ነገር ግን የየመን ፖለቲካ ወደ ዲሞክራሲያዊ ሽግግር መግባትም ሆነ መስከር አቃተው። አሊ አብደላ ሳሌህም ያጡትን ስልጣን ለማስመለስ ደጋፊዎቻቸውን አሰባስበው ሽምቅ ውጊያ ሲጀምሩ የመን ወደ እርስ በርስ ጦርነት ገባች። የሁቲዎቹ መሪ ሁሴን አልሁቲ ሁለት ነገሮች በየመን እንዳይኖር ሲታገሉ ኖረዋል። አገሪቱ እንደ አሜሪካ ካሉ ምዕራባውያን ሀያላን ጋር እንድትወዳጅ አይፈልጉም። ሁለተኛው ደግሞ የሳዑዲ ተጽዕኖ በየመን እንዳይንሰራፋ መቃወማቸው ነው። ሁለቱም ፖለቲካዊና ሃይማኖታዊ ግብ የቀየጠ ነው። ይህን አቋም በሁቲ አማጽያን ውስጥ ያሰረጹት ሁሴን አልሁቲ በየመን ፖሊሶች 2004 ላይ ሲገደሉ የተከታዮቻቸው አመጽ ተቀጣጠለ። በተተኪው አብደልማሊክ አልሁቲ እየተመሩም በየመን አብዮት ማግስት የተፈጠረውን ቀውስ ለራሳቸው ሊጠቀሙበት ተነሱም። በጊዜው ከስልጣን ከተወገዱት አሊ አብደላ ሳሌህ ታማኝ ተዋጊዎች ጋር አንድነት በመፍጠር በሳዑዲና በምዕራባውያኑ የሚደገፈውን የአብዱራቡ መንሱር ሃዲን መንግስት መውጋት መረጡ።
የውቲያ ማጽያን በሃይማኖት ሪዮት ዓለም ዝምድና የተነሳ የምዕራባውያንም ሆነ የነሳውዲ ጣላት ኮነችው ኢራን ከፍተኛ ድጋፍ ያገኛሉ። ይህም ድጋፍ መላለም ተሰባስቦ ቢወጋቸውም ሰርቁ ለመታገልና ጥንታቸውን ለማፈርጠም አብቅቷቸዋል። ሳዑዲ አረቢያ የምትመራውና ከሱዳንና ግብጽ ጀምሮ ብዙ የባህረ ሰላጤውን አገሮች ያስተባበረው ጥምር ኃይል ከ2015 ሶስተኛ ወር ጀምሮ ሁቲዎችን ለመደምሰስ ከባድ የቦምብና የሚሳኤል ድብደባ አካሂዷል። የመን እንዳልነበረችው አፈራርሳ ጥቢያ ለብሳለች። የየመን ህዝብም ጥይትና ቦምብ ሳይንሰው በከፍተኛ ደረጃ በረሃብና ቸነፈር ረገፈ። ይሁን እንጂ ሁቲዎቹ የሚበገሩ አይደሉም። አሜሪካና ብሪታንያን የመሳሰሉ አገራት የሚያስተጥቁት ዘመናዊ የአረብ ዓለም ጥምር ጦር በሚሳኤልና ቦምብ ቢደበድባቸው እነሱ ከቦታ ቦታ ይዞታቸውን እያሰፉ ሳይሸነፉ በጥንካሬ ዘልቀዋል። አሊ አብዱላህ ሳሌ ከሁቲዎች ጋር መለያየታቸውን በ2017 ነው ይፋ ያደረጉት። ይህን ክህደት ያልወደዱት ሁቲዎች በአልቦ ተኳሾቻቸው አስገደሏቸው። ሳዑዲ መራሹ ጥምር ኃይል የየመን መንግስትና ተቃዋሚዎችን ያስተባበረው ጸረ ሁቲ ዘመቻ ስኬታማ ሳይሆን ጦርነቱ ለረጅም ጊዜ ቀጠለ። ሁቲዎችን ለመደምሰስ ብዙ አጋርነትና ጥምረት ቢፈጠርም ውጤት አላመጣም። ሁቲዎች አሁንም በየመን ላይ ጠንካራ ተጽዕኖ ያሳድራሉ። ከቅርብ ጊዜ ወዲህ ደግሞ የዘመቱባቸው ሀገራት በየመን ሰላም እንዲሰፍን በሽምግልናና በድርድር ሊቀርቧቸው ጥረት እያደረጉ ነው። ሳዑዲ አረቢያም ሆነች የተባበረችው አረብ ኤምሬት ከሁቲ አማጽያን ጋር መቀራረብ እንደሚያዋጣም ነው ለድርድር እድል ሰጥተዋል። በሁቲዎች ጀርባ ካለችው ደጋፊያቸው ኢራንም ጋር ቢሆን መታረቅም መርጠዋል። በየመንና በቀጠናው ይህን መሰል ጂኦፖለቲካዊ ለውጥ በሚታይበት በዚህ ወቅት ግን ሳይታሰብ ሐማስ በእስራኤል ላይ ጥቃት ከፈተ። እስራኤልም በጋዛ ሰርጥ ላይ ጦርነት አወጀች። ያለፉት ሁለት ወራት ጋዛ ሰርጥ በእጅጉ ከባድ ሰቆቃን የነገሰበት። ይህ እንዲቆም ለማድረግ ነው ኢራን የምትደግፋቸው ሁቲዎች ለበቀል የተነሱት። ይህን ጊዜም የዓለም ወሳኙ የንግድ መስመር አደጋ ተጋረጠበት። የሁቲዎች ጥቃት የዓለም ጉሮሮ የሆነውን የቀይ ባህር የንግድ መስመር የዘጋው መስሏል። እስራኤልን ለመበቀል በሚል ሁቲዎች በየመንና በምስራቅ አፍሪካ መካከል በሚገኘው የባብ ኤል መንዴብ መተላለፊያ የጀመሩት ጥቃት ከዛም አልፎ ዓለምን ችግር ውስጥ ከቷል። በዚህ መስመር ወደ እስራኤል የሚተላለፈው ሸቀጥ መጠን ከአጠቃላይ ንግዷ 5% ነው። ሁቲዎች የከፈቱት ጥቃት እስራኤል በጋዛ ፍልስጤሞች ላይ ለምታካሄደው ዘመቻ በቀል ነው ቢሉም መስመሩ ሙሉ ለሙሉ ቢዘጋ እንኳ ያን ያክል አይጎዷትም። ሁቲዎች እስራኤልና ከእስራኤል ጋር የተገናኙ መርከቦችን በተከታታይ በማጥቃታቸው የተነሳ በርካታ መርከቦች አቅጣጫቸውን እየለወጡ ነው። የባብ ኤል መንደብን ወሽመጥ ተሻግሮ በግብጽ ስዌዝ ቦይ በኩል ከእስያ ወደ አውሮፓና አሜሪካ የሚካሄደው የንግድ ልውውጥ እጅግ አጭር ርቀት ስለሚያቋርጥ አዋጭና ወጪ ቆጣቢ መሆኑ ይነገራል። በደቡባዊና ምዕራባዊ አፍሪካ በኩል ዞሮ የሚሄደው የእስያ ሸቀጥ አሜሪካና አውሮፓ ለመድረስ በትንሹ 10 ተጨማሪ ቀናት ይጠይቃል። ከሲንጋፖር ተነስታ በየመንና ምስራቅ አፍሪካ መካከል ጠባቡን የባብ ኤል መንደብ ወሽመጥ በመሻገር በስዌዝ ቦይ በኩል የምታልፍ የንግድ መርከብ በ26 ቀናት ውስጥ ኔዘርላንድስ ሮተርዳም ወደብ ላይ መልህቋን መጣል ትችላለች። ይህ መስመር ከተዘጋባት ግን በደቡብ አፍሪካ በኩል ዞራ አትላንቲክን ቀዝፋ ለማለፍ ስለምትገደድ የመዳረሻ ቀኗ 36 ይሆናል። ይህም በመርከብ ድርጅቶች ብቻ ሳይሆን በዓለም ኢኮኖሚና ገበያ ላይ ከባድ ቀውስ ያስከትላል። ከሰሞኑ ሁቲዎች በከፈቱት ጥቃት የተነሳ የንግድ መርከቦች ከእስያ ወደ አሜሪካ ዕቃ የሚያጓጉዙበት ወጪ በትንሹ በ5% የዋጋ ጭማሪ አምጥቷል ነው የተባለው። ከዚህ ቀደምም በሶማሊያ የባህር ወንበዴዎች ጥቃት ብዙ ችግር ገጥሞት የነበረው የቀይ ባህርና የህንድ ውቅያኖስ መጋጠሚያ የንግድ ቀጠና አሁንም በሁቲዎች እየተፈተነ ይገኛል። በ2010 የሶማሊያ የባህር ዘራፊዎች 219 ጊዜ ጥቃት ነው በአካባቢው የፈጸሙት። ይህም በጊዜው በዓለም ከታየው የባህር ወንብድና 49% ይሆናል። የሶማሊያ የባህር ዘራፊዎች 49 የንግድ መርከቦችንና 1000 ሰራተኞቻቸውን በማገት ገንዘብ መጠየቃቸው ይታወሳል። ታጋቾቹን ለመልቀቅ 238 ሚሊዮን ዶላር ተቀብለዋል። ከ2005 እስከ 2015 ድረስ 154 ጊዜ መርከብ ላገቱበት ወንጀል 413 ሚሊዮን ዶላር ወስደዋል። እነዚህ የባህር ወንበዴዎች ለዓመታት መርከብና
مركبنيوچن بماغتاچو سابيا يا عالم نقد يا 16 بليون دولار كيسارا غاطموتال اهونم يمن هوتيوچ بزي قطنا يكبطو طقات يكاي بحرن نقد يستغواغولو نو يويتا كغتله دغمو ايتيوپيان چمرو يبركاتا غرات ايكونومي چگروست يغبال سلام لاغراچن سلام لالماچن አበቃን።